عند وها مبرات تلكم النام من جدني مساس سلوي مسار تلامات كم باتا وش سكنا ونور سبر سات شو سلام ما ينابو بركاتا يا جراب تسيب أكن مكوية تتوقعل يا جراب وش جرا هون مسلم كتلو زاري بهز من دراسة وش مكربيت يا من جست وش أستردرنا كده تركو ده وش قامي كوميته يتكنا جم مسار تلامات كم باتا يولد شاس راسوست الناس راتن يا كواني أوديت بجمع جمع بتجزء سمتنال قامي كوميته وبزيو جزء قدر ويا مين ملك كتاو يا كتمانا مسار تلامات مينستري يتكنا جم مسار تلامات كم باتا سكدا جيا جماعة أفنديوت عندي أدر قصص وال يرمي اسمك ሻው ተጨማሪ ያለው የመሰረተ ልማት ግንባታ የሚያከናውኑ ተቋማት ግንባታ ሲያከናውኑ የጋራ ቅድ በማውጣት ስለማይገነቡ አንዱ ያንደኛውን ሲያፈርስ መክረሙ ያደባባይ ሀቅ ነው ይህን ችግር መልክ ለማስያዝ ነበር የተቀናጀ የመሰረተ ልማት ግንባታ ማስተባበሪያ ኤጀንሲ ተቋቁሞ የነበረው ይህ ተቋም ካሳለፍነው በጀት ዓመት ጀምሮ በከተማና መሰረተ ልማት ሚኒስቴር ስር ተጠቃሏል የፌደራል ዋና ኦዲተርም ከመጠቃለሉ በፊትና በኋላ በ2013 እና 2014 በጀት ዓመት ተቀናጅቶ የመገንባትን ጉዳይ የክዋኔ ኦዲት ሰርቶበታል በዝብን ደራሲዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ዛሬ በዚህ የኦዲት ሪፖርት ዙሪያ መድረክ አሰናድቶ ነበር ከኦዲት ግኝቱ በመነሳት በርካታ ጥያቄዎችን ያነሳው ቋሚ ኮሚቴው ካነሳቸው ጉዳዮች መካከል የመሰረተ ልማት ግንባታዎች በቅንጅት የሚሰሩበት አገራዊ መሪ ንድፍ በኤጀንሲው መዘጋጀት ሲገባው ያልተዘጋጀ መሆኑ አንዱ ነው ለተነሱ ጉዳዮች ምላሽ የሰጡት የከተማና መሰረተ ልማት ሚኒስቴር ዴኤታ ኢንጂነር ወንድሙ ሴታ የተነሳው ጉዳይ ትክክል መሆኑን ጠቅሰው ምላሽ ሰጥተውበታል የክልሎች መሪ ንድፍ እየተሰራ መሆኑንም አንስተዋል እንግዲህ 2014 ሲጠናቀቅ የዚህ የማስተር ፕላን የሪጅናል ስፔሻል ፕላን ዝግጅት ኦልሞስት 40% አካባቢ ተጠናቀቀ ነበር በዚህ ግማሽ አመት 20% ለመስራት በከፍታ ይዞ ነበር ለሚቀጥሉ 6 ወራት ጊዜ ውስጥ ደግሞ ሙሉ ለሙሉ የዚህ የሪጅናል ስፔሻል ፕላን የሚጠናቀቅ ከመሆኑ ጋር ታይዞ ደን ያን የሪጅናል ስፔሻል ፕላን ተከትለን አገራዊ የተቀናጀ መሰረተ ልማት መሪ ፕላን የምናዘጋጅ ይሆናል እንግዲህ እንደ ሚኒስቴር መስሪያ ቤቱ ሐሳብ ይህ መሪ ንድፍ ሲጠናቀቅ በተለይ የፌደራል የመሰረተ ልማት ገንቢ ተቋማት ያጭርና የረጅም ጊዜ እቅዳቸውን ተናበው የሚሰሩበት ሁኔታ ይፈጠራል በጉዳዩ ዙሪያ ይህ ምላሽ ሲሰጥ ይደመጥ እንጂ ተቋማቱ ግን አንዳቸው ያንዳቸውን ማፍረሳቸውንና የየራሳቸውን መገንባታቸውን አሁንም ቀጥለዋል በተቀመጠላቸው ደረጃ መሰረት ያልተሰሩና በኢትዮጵያ የመሰረተ ልማት እድገት አቅጣጫ የሚመራበት ማዕቀፍ አለመኖሩንም ቋሚ ኮሚቴው አንስቷል ይህ ብቻ አይደለም ተቀናጅቶ ለመገንባት የሚያስችል መመሪያም የሌለ መሆኑ በቋሚ ኮሚቴው ጥያቄ ተነስቶበታል ሚኒስቴር ዴኤታው ለዚህ ጉዳይ ምላሽ ሲሰጡ ከመሰረተ ልማት ገንቢዎች መካከል ብቸኛ ተጠሪው በሆነው የኢትዮጵያ መንገዶች አስተዳደር አማካይነት የታቀደውን ገልጸዋል ሁሉም መሰረተ ልማት አቅራቢ ተቋማት በአንድ ጊዜ መሰረተ ልማት ማቅረብ አይደለም ይሄዱ አሉት አብዛኞቹ መንገድ ተከትሎ ሲመጣ ያን መንገድ ተከትሎ የሚሄዱትን መሰረተ ልማቶች ማቅረብ ላይ ፎከስ እያደረጉ ስለሆነ ያሉት ሶ በቀጣይነት መንገዶች እንዳይቆረጡ የተሰሩ መሰረተ ልማቶች ጉዳት እንዳይደርስባቸውና ሀብት እንዳይባክን የመሰረተ ልማት ኮሪደር የማዘጋጀት ስራ እየሰራን ነው በተለይም በከተሞች አካባቢ ማለት ነው ሶ ዩቲሊቲ ኮሪደር እያዘጋጀን ያለ መብራት የሚያልፍበት ውሃ የሚያልፍበት የቴሌኮም ላይን የሚያልፍበት utility duct እየቀበርን ያስቀመጥን ነው ይሄን ያለ ነው እንግዲህ ወደፊት እነዚህ utility ductsን የኛ ኢትዮጵያ መንገዶች አስተዳደር የሚያከራይበትን ስርዓት አብዛኛው እነዚህ መሰረተ ልማት አቅራቢ ተቋማት አሁን እዚህ ቦታ መሰረተ ልማት አቅርብ እቅድ የለኝም የሚልም አንዳንድ ጊዜ resistanceም ስላለ ሶ በኋላ የነሱ መሰረተ ልማት የሚቀርበት ጊዜ የሚኖሩ ያብት ክብክነት መቀነስ የሚያስችልበትን መሰረተ ልማት ማለፊያውን ማስቀመጥ ደን በቀጣይነት ግን መሰረተ ልማት ማቃቃቢው ተቋም ፍላጎቱን የሚያቀርብበት ጊዜ በቃ መጠቀም ይችላልበትን አሰራራት ለመዘርጋት ይሄድ ነው ያለ ነው በእነዚህና በሌሎችም በሚኒስቴር መስሪያ ቤቱ በተሰጡ ምላሾች የቋሚ ኮሚቴው አባላት እንብዛም ደስተኛ አልሆኑም ተቋሙ ለጉዳዩ የሰጠው ትኩረትም በቂ አለመሆኑን አንስተዋል የፌደራል ዋና ኦዲተር ጀነራል መሰረት ዳምጤም ተቋሙ የተቀናጀ መሰረተ ልማት ግንባታን የሚከታተልበት አሰራርና የተደራጀ መረጃ ላይ ትኩረት ሊያደርግ ይገባ ነበር በማለት በቀጣይ ትኩረት ሊሰጠው ይገባል ያሉትን ተናግረዋል በኪሎ ሜትር ለአስፋልት ስንት ያለ ምን በጣም ከባድ ገንዘብ እንደሚወጣ እናቀዋለን እንደገና አፈር የበላው ማለት ነው ሌሎችም እንደዚህ ያሉ መንገድ ሲሰራ ቴሌ የዘረጋው ይቆፈርና እንደገና ዳሜጅ ይሆናል ውሃ ይፈነዳል ይሄም የሆነው ምንድነው መጀመሪያ እንደ ሀገር ላይታወቅ ይችላል ግን ነገሩ ችግሩ ከተከሰተ በኋላ ግን በደም ወደ ኋላ ሄዶ እነዚህን ነገር በተደራጀም መልኩ ቢያዝ ችግሩን በሰፊው መቅረፍ ስለሚቻል
አሁንም አልተሰራም የሚል ነው ቀደም ሲብራራ የነበረው ይሄ ትኩረት ተሰጥቶት ሊሰራ ይገባል ቀላል ስራ አይደለምና ሚኒስተር መስሪያ ቤቱ በዚህ ላይ ትኩረት ሰጥቶ እንዲሰራ ለማለት አስተያየት ሰጣለሁ። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢና ምክትል ሰብሳቢም ሚኒስተር መስሪያ ቤቱ ከኦዲት ሪፖርቱ በኋላ ባለፉት 10 ወራት በጉዳዩ ዙሪያ ይህ ነው የሚባል ስራ አለመስራቱን ኮንነዋል አቅጣጫም አስቀምጠዋል። ለምሳሌ የዘንድሮውን ብቻ እንውሰድ ከተባለ መንገድ የራሱ ፕሮጀክት መንገድ ትራንስፖርት ተጠሪነቱም እንደናንተ ስለሆነ የምሰራው አዲስ መንገድ አለ። ቴሌም አዲስ ስራ ይኖራል። መብራትም አዲስ ስራ ይኖራል። ውሃም አዲስ ስራ ይኖራል። እስቲ ለማሳያ ያህል ለዘንድሮ አመት ለ2015 ከተያዘው ከበጀት አመታችን ይሄኛውን የመሰረተ ልማትን አብረን አቀናጅተን በዚህ ከተማ ላይ ሰርተናል የምል ነበር የተፈለገው። ግን የለም። አሁንም ችግር ነው ለሚቀጥለው አመት። ስለዚህ ትኩረት ተሰጥቷል ወይ ከተባለ ትኩረት አልተሰጠበትም። ዋናው መስሪያ ቤቱ በህግና በአዋጅ የተሰጠውን ስራ እየሰራ አይደለም። የከተሞችን ማስተር ፕላን መሰረት ያደረገ የተቀናጀ የመሰረተ ልማት ግንባታና ዝርጋታ አስገዳጅ የህግ ማዕቀፍ ሊዘጋጅ ይገባል። ይሄ በስልጣንም የተሰጣችሁ ስለሆነ በማቋቋሚያ አዋጁ ላይ አስገዳጅ ማዕቀፍ ማዘጋጀት ሊኖርባችሁ ይገባል ነው። መመሪያ ከሆነ በራሳችን ነው ደንብ በሚኒስትሮች ምክር ቤት ነው እናንተን ከሚከታተለው ቋሚ ኮሚቴ ጋር እየተነጋገራችሁ ከፍት ሚኒስቴርም ጋር እየተነጋገራችሁ ይሄን አስገዳጅ ማዕቀፍ መዘጋጀት ይኖርበታል። ይሄን ተላልፎ ሌላ እንትን ሚል ካለ ተጠያቂነትን ለማስፈንም ያመቻል። ከዚህ በተጨማሪ ቋሚ ኮሚቴው የከተማና መሰረተ ልማት ሚኒስቴር እስከ ጥር 30/2015 ዓ.ም ድረስ የኦዲት ማሻሻያ መርሃ ግብሩን እንዲያቀርብና በመሰረተ ልማት ገንቢ ተቋማት መካከል በቂ ግንዛቤ ፈጥሮ ሪፖርት እንዲያደርግ አቅጣጫ አስቀምጧል። የፕላንና ልማት ሚኒስቴርም በመላ ሀገሪቱ የተቀናጀ የመሰረተ ልማት ግንባታ ስራ መሰራቱን የማረጋገጥ ኃላፊነቱን እንዲወጣም ቋሚ ኮሚቴው አሳስቧል።